ሰላም ሰላም የተከበራችሁ የተወደዳችሁ ውድ የሸገር አዲስ ቤተሰቦቻችን በአዳዲስ ዜናዎች መጥተናል። አብራችሁን ቆዩ። ተወዳጁ አርቲስት ሸዋፈራው ደሳለኝ ከግሬስ የአመራርና የነገረ መለኮት ኮሌጅ ተመርቋል። እንኳን ደስ አለ በሉት፣ ፍቅራችሁንም ግለጹለት። ፓስተር ሊሆን ነው እየተባለ ነው። በሌላ በኩል ደግሞ ሸዋፈራው ደሳለኝ በሁለት ቢላ ሊበላ ነው እየተባለለት ነው። ተወዳጁ ተዋናይ ሸዋፈራው ደሳለኝ በእንደራሴ ሲትኮም መጥቷል በዋልታ ቴሌቪዥን በቅርቡ እየተባለ ነው። ይህንንም ሰፋ አድርገን እናወራዋለን፣ ስለ ምርቃቱም እናነሳለን። ፈገግቷና የፊቷ ፍካት የፕሮግራም ስበት ሆኖ ሚዲያ የምትሞላ አሁን ላይ ወጣት ጉልበታማ ኢነርጂቲክ የኢቢኤስ የመዝናኛ ፕሮግራም አቅራቢዋ መቅደስ ደበሳይ ትወደዳለች፣ ትደነቃለች እየተባለ ነው። ተደንቆላታል፣ ተወዶላታል። በዚህ ጉዳይ ላይም ዝርዝር ያለ ነገር ይዘን እንቀርባለን። ምንም ችግር የለም፣ ይመቻችሁ። በዋነኛነት ግን የምናተኩረው ከኢቢኤስ ቴሌቪዥን ማን ታጨ? እጩ ዝርዝሮች ታውቋል። እጩ ውስጥ ማን ሆነ? የኢቢኤስ ቴሌቪዥን እስቲ ገምቱ። ይህንም ቪዲዮ እስኪያልቅ ድረስ እየገመታችሁ ቆዩና ከቴዲ አፍሮ ኮንሰርት ድባብ ባሻገር የምናነሳው ይሆናል። ሚዲያ አዋርድን በተመለከተ እናነሳለን፣ ምንም ችግር የለም። የቴዲ አፍሮ ኮንሰርት እንዴት ነበር ላላችሁ ደግሞ በጣም ሸጋ ነበር፣ በጣም አሪፍ ነበር። ይሄ ብላቴና ቴድሮስ ካሳሁን ቴዲ አፍሮ በዱባይ ያካሄደው ኮንሰርት እያበደ ነበር ተብሎለታል። አስደናቂ ነው። በህዝብ ድምፅ ብቻ አሸናፊ የሚለይበት የምርጥ ጋዜጠኛ ዘርፍ ተወዳጁ ድምፃዊ ቴዲዮው ከሞት ተረፈ ተብሏል። በቅርቡ ይለያል የተሰኘ አልበሙን ለህዝብ አድርሶ እነዚህንና ተጨማሪ መረጃዎች ይዘን እንቀርባለን። ተወዳጁ አርቲስት ሸዋፈራው ደሳለኝ ከግሬስ የአመራርና የነገረ መለኮት ኮሌጅ ተመርቋል። እንኳን ደስ አለ በሉት፣ ፍቅራችሁንም ግለጹለት። ፓስተር ሊሆን ነው እየተባለ ነው። በሌላ በኩል ደግሞ ሸዋፈራው ደሳለኝ በሁለት ቢላ ሊበላ ነው እየተባለለት ነው። ተወዳጁ ተዋናይ ሸዋፈራው ደሳለኝ በእንደራሴ ሲትኮም መጥቷል በዋልታ ቴሌቪዥን በቅርቡ እየተባለ ነው። ይህንንም ሰፋ አድርገን እናወራዋለን፣ ስለ ምርቃቱም እናነሳለን። ፈገግቷና የፊቷ ፍካት የፕሮግራም ስበት ሆኖ ሚዲያ የምትሞላ አሁን ላይ ወጣት ጉልበታማ ኢነርጂቲክ የኢቢኤስ የመዝናኛ ፕሮግራም አቅራቢዋ መቅደስ ደበሳይ ትወደዳለች፣ ትደነቃለች እየተባለ ነው። ተደንቆላታል፣ ተወዶላታል። ገር ይዘን እንቀርባለን፣ ምንም ችግር የለም፣ ይመቻችሁ። በዋነኛነት ግን የምናተኩረው ከኢቢኤስ ቴሌቪዥን ማን ታጨ? እጩ ዝርዝሮች ታውቋል። እጩ ውስጥ ማን ሆነ? የኢቢኤስ ቴሌቪዥን እስቲ ገምቱ። ይህንም ቪዲዮ እስኪያልቅ ድረስ እየገመታችሁ ቆዩና ከቴዲ አፍሮ ኮንሰርት ድባብ ባሻገር የምናነሳው ይሆናል። ሚዲያ አዋርድን በተመለከተ እናነሳለን፣ ምንም ችግር የለም። የቴዲ አፍሮ ኮንሰርት እንዴት ነበር ላላችሁ ደግሞ በጣም ሸጋ ነበር፣ በጣም አሪፍ ነበር። ይሄ ብላቴና ቴድሮስ ካሳሁን ቴዲ አፍሮ በዱባይ ያካሄደው ኮንሰርት እያበደ ነበር ተብሎለታል። አስደናቂ ነው። በህዝብ ድምፅ ብቻ አሸናፊ የሚለይበት የምርጥ ጋዜጠኛ ዘርፍ እጩዎች ተለይተዋል ተባለ። ድንቅ ነው። ይሄም ማን ከኢቢኤስ ተመረጠ? ኢቢኤስ ቴሌቪዥን በተለይ በበርካታ ፕሮግራሞቹ አነጋጋሪ ነው። ማን ተመረጠ የሚለውን ነገር እናነሳለን። በኢትዮጵያ ሊሳኩልን ካልቻሉ ነገሮች አንዱ ጥሩ ስራን ማበረታታት፣ ተገቢ ክብርና እውቅና መስጠት ነው የሚሉት ደግሞ የሚዲያ አዋርድን የሚተቹ ሰዎች አሉ። በተለያየ ጊዜያት ይሄ ያሳሰበው ሰዎች የራሳቸው ሙከራ አድርገዋል። ቢያደርጉም ከንትርክ የጸዳ አልነበረም። ያው ምርጫው ላይ ገለልተኝነት የለም እየተባለ ነው። ይህን እናነሳለን። ብዙዎች አልዘለቁም። የዚህ መሰረታዊ ችግር ተቋማዊ አካሄድን ያለመከተልና ግብታዊነትና ከራስ ወዳድነት የመነጩ ናቸው የተባለ ነው። ሰሞኑን ሚዲያ አዋርድ የተሰኘ ጋዜጠኞችን የሚሸልም የሚዲያ ባለሙያዎችን ሸልማለሁ ያለ ስብስብ የዚህ ግብታዊነት ሰለባ ይመስለኛል ያለው ሀሳብ ሰጪው ያልተጠና በአንክሮ ያልታሰበና ጋዜጠኝነትን ጥራትና ሙያን ለማሳደግ ይህ ነው የሚባል እርባና ቢስ ነው ብሎታል። አሉታዊ ነው የሚያለው ሲሆን ያው ጋዜጠኞቹ ግን የተሩባረቡ ነው። እነማ ተመረጡ? ምንም ችግር የለም። ለጋዜጠኞቹ እውቅና መስጠት መልካም ተገቢ ቢሆንም የሚዲያ አዋርድ የሚመረጥበት መንገድ ቀሽም መሆኑ ብቻ ሳይሆን ደካማ ነው ብሎናል። አስገራሚ ነው። ይህም የመረጠው መንገድ ቀሽም መሆኑ ብቻ ሳይሆን የሚዲያ ሙያን ፕሮፌሽናሊዝምን በተጣመመ አቅጣጫ የሚገፋ ነው ብሏል። እንደምናውቀው የእኛ ሀገር ሚዲያ ስራ ጥቂት የማይባሉ ለሙያ የሚተጉ ቢኖሩም ፕሮፌሽናሊዝም እንዲጠበቅ ዋጋ ቢከፍሉም በተለያየ ውስጣዊና ውጫዊ ጫናዎች አማተርሽነት መላቀቅ አልተቻለም ብሏል። ሚዲያ አዋርድ እውቅና ስጣል ያለበት መንገድ ወደ ሙያዊ ሁኔታ የሚያነሳሳ ሳይሆን በራሱ አማተሪሽ ነው
የመጀመሪያው አብይ ስህተት የሚዲያን ስራ በድምፅ ፖፑላር ቮት እበይናለሁ ብሎ መነሳት ነው። ጆርናሊስቲክ ስታንዳርድስ አር ኖት ጁድ ባይ ፖፑላር ብሏል። ጀጅ ባይ ፖፑላር ብሏል። በድምፅ ብልጫ አይሆንም። እነዚህ ጋር ወዳጅ ባልደረቦች ላስቀይም አልፈልግም ወይም ላስቀይም ይችላሉ እና እንደ ሙያ እንደ ማተረ ለሙያ መውጣት መውረድ እንዳየ ነው። በሙያው እየሰራን እንዳልሆነ ያስታውቃል ብሏል። ለጮች እንግዲህ ድምፅም እየተሰጠን ያለው በቲፎዞና በቤተሰብ ነው። ሙያዊን ሩል ኤንድ ሬጉሌሽን እና የሙያዊ ደረጃዎች ስታንዳርድ ሲኖሩት ሚዲያ አዋርድ ሙያውን እንዳያዋርድ አሁንም ልክ ከወራት በፊት ካፈርኩ አይመለሰኝ ብሎ አጓጉል አካሄድ ሄደው እንደሸለሙት ሰዎች ከመሄድ ተቆጥቦ ቆም ብሎ አሰራርን ቢያስተካክል የሚል ምክር የሰጡ ሰዎች አሉና እንግዲህ ሚዲያ አዋርድስን በተመለከተ በቅንነት አስተያየት ሰጥተናል ያሉ ሰዎች አሉ። ከዛ ባሻገር እንግዲህ የሚዲያ አዋርዱን በተመለከተ ሌሎች የምናነሳቸው ሀሳቦች ይኖራሉ። ቴዲ አፍሮ ዱባይ ላይ ደምቆ ሽር ብትን ብሎ ታይቷል። ለዚህም ደግሞ ቴዲ አፍሮ በዱባይ የነበረው ፕሮግራም አስደናቂ ነው፣ በርካቶችን ያስገረመ፣ ዱባይ ላይ በተለይ ሽር ብትን ብሎበታል፣ መድረኩን ተቆጣጥሮ ታምሽቷል ተብሏል። ቴዲ አፍሮ አሳፍረን መቼም እንግዲህ በተለያየ መድረክ ላይ በተለይ ቴዲ አፍሮ ሲጫወት ብዙዎች በደስታ ያነባሉ። ዱባይ የሚሆነው ያ ነው። እንግዲህ ቴዲ አፍሮ በዱባይ ኮካኮላ እንግዲህ ያሳየው በተለይ ፐርፎርማንስ ምናምን በአጠቃላይ ብዙ ነገሩ በጣም ተወዳጅ ነበረ። ቴዲ አፍሮ ተወዳጅነቱን እንደቀጠለ በዱባይም አእምሮ ድምቅ ያለ ፕሮግራም ታይቶበታል። ዱባይ ላይ ልዩ የነበረ ፕሮግራም ተከናውኗል። እንግዲህ ሌላው መነጋገሪያ የነበረው ጉዳይ በተለይ ቴዲ አፍሮን አንስተናል። ቴዲ አፍሮ በዱባይ አላሳፈረንም፣ ምርጥ ፕሮግራም ቀርቧል። ይህም ደግሞ በምስልና በተለያየ መንገድ የምታያቸውን መረጃዎች አስቀምጥልንላችኋል። ሸዋፈራው ደሳለኝ ከስነ መለኮትና እንግዲህ ተወዳጁ አርቲስት ከግሬስ አመራርና የነገረ መለኮት ኮሌጅ ተመርቋል። እንኳን ደስ አለናል። በቅርቡ በዋልታ ቴሌቪዥንም በሲትኮም ይመጣል። ሸዋፈራው በስቷል እየተባለ ነው። ግሩም ነው። ከኢቢኤስ ቴሌቪዥን ቃል ኪዳን የመራሽ ነው ተብሏል። ኢቢኤስ ቴሌቪዥን ላይ እንግዲህ እጅግ በጣም በሚገርም ሁኔታ የአመራሩነቱን ቦታ ይዛለች ቃል ኪዳን። ኢቢኤስ ቴሌቪዥንም በዚህ የውድድር መስክ ላይ እንግዲህ የወክላት ቃል ኪዳን ግርማ ኢቢኤስን ወክላ ከፊት መጥታለች። ይድነቃቸው ኃይለማርያም ኤፍቢሲ ትዕግስቱ በቀለ አህዱ የመራ ነው ተብሏል። ብርሃኑ ገብረ ማርያም ኢቢሲ፣ ግርማ ፍሳ ሸገር ኤፍኤም፣ አንዋር ጀማል ኦቢኤን፣ ስሜነ ባይፈርስ ዋልታ፣ እሸት ያሰፋ ሸገር ኤፍኤም፣ ዳዊት መስፍን ኤፍቢሲ፣ ሮዛ መኮንን ኢቢሲ ከኢቢኤስ ተወዳጁና በርካታ ተመልካቾች አሉት ኢቢኤስ ቃል ኪዳን ግርማ በሚገርም ሁኔታ እየመራሽ ነው ተብሏል። ቃልዬ ይሳካ ከጎንሽ ነን ብለናል። ሸዌ ሸዋፍራው ደሳለኝ ተወዳጁ ተዋናይ ሸዋፍራው ደሳለኝ በእንደራሴ ሲትኮም መጥቷል። በቅርብ ቀን በዋልታ ቴሌቪዥን የተባለ ነው። በሁለት ቢል ላይ የበላ ነው። ተወዳጁ ድምፃዊ ቴዲዮ ከሞት ተረፈ ተብሏል። በቅርቡ ይለያል የተሰኘው አልበሙን ለህዝብ አድርሶ በብዙዎች ዘንድ አድናቆት ያተረፈው ድምፃዊ ቴዲዮ በቅርቡ ለሚያቀርበው የሙዚቃ ኮንሰርት አሜሪካ መግባቱ ይታወቃል። ምን ገጠመው? እንዴት ከሞት ተረፈ? አስገራሚ ነው። ብቻ ያው የሞት ጉዳይ የተከታተለ የተፈታተነን ነው። በርካቶችም ያስደነግጣል አይደለ? ያው ሞት ሲባል በተለይ ተወዳጅና ታዋቂ ድምፃውያን ሲሆኑ ድምፃዊው በአሜሪካ የጥቁሮች ነጻነት ቀን በሰፊው የሚከበርበት በጁን 20 የሙዚቃ ቪዲዮ ቀረጻ ላይ በቦታው ላይ የነበረውን አከባበር በማስመልከት እየተቀረጸ በነበረበት ሰዓት በቦታው ላይ ጋንግስተሮች መሃል በተነሳ ጠብ የሽጉጥ ተኩስ ተነስቶ በቀኑ ቦታው ላይ ከነበሩት ሰዎች 15 ሰዎች ሲቆስሉ አንድ ሰው ሞቷል። ታዲያ ቴዲዮ በሚገርም ሁኔታ ከዚህ ጉዳይ አምልጧል። እንኳን አተረፈ ብለናል። ግሩም አይደለ? እንግዲህ በሀገራችን የተከሰቱ ያሉ አንዳንድ አስገራሚና አስደናቂ ነገሮች አሉ። የድምፃዊ ቴዲ አፍሮ ኮንሰርት ምን ይመስላል እንመለስበታለን ብለን ነበርና የቴዲ አፍሮ ኮንሰርት በልዩ ሁኔታ በዱባይ የተደነቀ ኮንሰርት ነበር የተባለው። እልል የተባለም ቴዲ አፍሮ ዋት ሾው
إنرجيتيك إلستيتيك Love separating through Ethiopian Natitayibet, Ye Coca-Cola Arena as the Gajuchinas Garama, and the Hell of a Cartatana, Discipline a Lotamel catch. Becker Begzius, Yagin Muslim, Study Move, Ethiopian Faker Moltwall, Ethiopian Camelolem. And you, Emirates, Caminoru, Ethiopian Garbamon, Barbams, degree centigrade, yet again yet to Dubai, Admic Art, Amshutwal, Basal of Nusament America, we use a fine. Jason Kahulet can be fit Lila in your American music in Yam. Zabit in Doom, Little Stamel Cartoon again to a British concert again, Ficker Matassas and Macabrita Yibet in Doom, Bezihamets Becocacola, Arana Catazagajo music as short, ye amatumert show as Blotal, Ethiopianum, Befiker Cafablo, Itayibet Mistonal, Teddy Afro Cacaftobala Yibra, Be International Regis Summit, Rion Music and Newtrust, Ethiopian Oclobet had La Cocacola Arana. ये म्यूजिक आशुने कर रहा है बिचारे ये तो पहनवाल हुट लत बफरेंडो चु जून सालासा तारीख एक अन होनम तमस गिबोल शो बताऊं बे मिकरों ने था थोड़ा डाल तबुलाल